እኔ የማዝነው የማዝነው በእውነቱ መለስ ዜናዊ የዘር ፖሊሲ ቀይሶ በዛ ፖሊሲ ውስጥ በዛ ዘር ፖሊሲ ውስጥ መስመሯን ይዘን ተከትለን ስንሄድ የት እንደምንደርስ እንዴት አንረዳ እንዲነበርክ እንደዛ ነበር ካላሉም አለበለዚያ ይሄን ጥያቄ እንደማታገያ ስታነሱት ከመገበው ላይ አራገባችሁ ማለት ሌላ ቅራኔ ሲቆስጥ የለም ማለት አይደለም ከፈለገ አንድ ሰው ነገ ተነስቶ ያማኑትን ኮስ ተነስቶ ላራገውልኮ ላራገው ቢል ወደ ከፋ ደረጃ ሊደርስ ይችላል ግን አትሊስት ይሄ ለጊዜው ፎከስ አልተሰጠው ወደዛ ማልተከለው እና የሚያረም ጥያቄ ከመገበው ይሄ በኔ ደርሽ በኔ አይታ ነው በእናንተ ደሞ ላይሆን ይችላል እና ሁሉስና ጥሩ ነው ግን በዚህ መንገድ ለምንመለከተው ማውቀው አይከፋ እኔ ደረሰዎች ከመገበው ላይ ሄደዋል እናንተ ከመገበው ላይ ጉዳዩን አጋናችሁታል ወይ የተጋነነ መስሏችኋል ብየሰል የተሰጠው ምርት ኦሮሞን ኦሮሞ እንደሆነ እኛ እናንተ አረጋችሁት ማለት ይማልበር ግን በፊት ማንም ኦሮሞ ሆነ ሰው ዘሊናገር ይችላል ወይ ደሞ ሌላ ብሔር ለምሳሌ ሐረሪ እንኳን የተወሰነ ነው መቼም ሌሎች አንዳንድ ብሔሮች የደቡብ ክልል ቢሆን የአማራም ክልል ቢሆን በዚህ አሁን በመናቀው የጂኦግራፊ ክልል አምሮ ውስጥ የተሳለ ካለ ነበር ካለ እሱ በእውነት ምጥቅ ነበር ማለት ነው ቀድሞ ያውቃል ማለት ነው እንጂ አሁን ኦሮሚያን በዚህ ቅርጿ የሚያቆረመው አልነበረም በዚህ ቅርጿ ነው አሁን ኦሮሚያን ካርታ ቆረጠ ማኒፌስቴሽንስ ናቸው ብሔርተኝነትን ለማስፋፋት ያልኩት ለምንድነው በኋላ ይሄ ነገር እየሄደ ካለ ላገዛዝ ሶሪ ላስተዳደር ካላስቸገረ ጥሩ የሚታጉት ደግሞ የሚያስቸግር መስሎ ግን ይታየኛል ራሳቸውን ወደ ኢትዮጵያዊነት የሚለው ደግሞ ብዙ ምስጢቅ ወይስ ራሱ ኮንቴክስት ያስፈልጋል ራሳቸው ከደረሰባቸው ያስተዳደር በደል የፍትህ ማጣት በዘረዘ ለሚለስ የነበረው ነገር አሁን ራሳቸውን አይደንቲፋይ አርገው የራሴ ባንዲራ የሚሉት አገኙ የራሴ ክልል የሚሉት ራሱ ካርታውን ጭቅላታቸው ተከርሶ የራሴ ቋንቋ የሚለውን ኦኬ ምድሮም አልተከለከለም ምናልባት ሌሎች የመሳሰሉት ነገሮች ይሄኛው ከመገበው ላይ ያጋነን መስሎ ስለታየኝ ለዛም ደሞ ሬሜዲ የሰጣችሁ ስለመሰላችሁ የመጣ ኢፌክት ነው በኋላ በዚህ ቅርጹ ደሞ እየገፋ ከሄደ at some point a point of no return ላይ ደርሳለሁ ይሄን እክሰጋት አይ መስሎ ነው እንጂ ይሄን ደሞ ሆኖ ያስማማናል ካላችሁ የሚታይ ጉዳይ ነው ለነት እንደለ ይሄ አይደለም የቲም ፖለቲክስ ያጠፋናል ምናምን ወደሚለው ክርክር አልሄድም because it's too late i think it's too late ምንድነው ልናረግ ምን ይችላል አሁን ፋሳ በእኛ ተጠብቀው በሰው ቁጥጥር ስር ናት ምንድነው ልናረግ ምን ይችላል እኔ ምለው ቅንነት ነው የሚያስፈልገው ይመስለኝ በርሶ ቅን እንዲሆኑ ብቻ ነው የምመኘው በቅንነት እንዲመሩን ብቻ ነው እኔ የምመኘው አሁን ምክንያቱም እዚህ ሀገር ሌላ መልቲፓርቲ ሲስተም ተቋቁሞ እንዳሉት እርሶ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም እርሶ እያሉ አይኖርም ምክንያቱም እንዳይኖር you make sure that it doesn't exist you have been successful so far you will be for the next 20 years i give you i'm not a fortune teller then i can see it በተለይ ይሄንን ክልል የምትሉትን ነገር የፈለጋችሁትን አድርጉ በእግዚአብሔር ንገሯቸው አማራ ኦሮሞ ኩሎ ኮንታ የሚባለው ነገር ኢትዮጵያዊነትን የሚያጠፋ አገር የሚያጠፋ ጉዳይ በመሆኑ ይሄ ወንድም አጥተም ደግሞ የአማራ ክልል ነኝ ማለቱ በጣም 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 ይዘለልን እንደሾብለው ጋር ይገባል በኢትዮጵያዊነት ለምን እስከሞያ ለደረሳችሁ አስተዋል